ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? ስም አንሰር ጌይ። ይህች አርቲስት ማን ናት? እና ገብረ አምላክ። ይህ አርቲስት ማን ነው? አሰፋ ገብረ ሚካኤል። ይህች አርቲስት ማን ናት? መረሳት በለጠ። ይህ አርቲስት ማን ነው? ዳዊት ስንታየው። ይህች አርቲስት ማን ናት? ሊያ ሲም። ይህ አርቲስት ማን ነው? ዳንኤል ታደሰ። ይህ አርቲስት ማን ነው? ስሪዋ አባባ። ይህ አርቲስት ማን ነው? ብሩክ ይበልጣል። ይህች አርቲስት ማን ናት? ስሪያት በርሄ። ይህ አርቲስት ማን ነው? አሸናፊ ማለት። ይህ አርቲስት ማን ነው? እሸቱ አትናፍ። ይህ አርቲስት ማን ነው? አንባለም ደጀኔ። ይህች አርቲስት ማን ናት? ናየሌ። ይህች አርቲስት ማን ናት? ገቢያነሽ ኃይለ ማርያም። ይህ አርቲስት ማን ነው? ያሲን ቃሲም። ይህች አርቲስት ማን ናት? ህይወት ሸዋነ። ይህ አርቲስት ማን ነው? ሄኖክ ትላሁን። ይህ አርቲስት ማን ነው? ነጉቼ። ይህ አርቲስት ማን ነው? ትንሳኤ ብርሃኔ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።